በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብር ኃይል አስታወቀም በአማራ ክልል ማዕከላዊ ጎንደር ዞን ጎንዶር ከተማ ሚያዚያ 18 ቀን 2014 ዓ ከቀብር ስፍራ ጋር በተያዘ በክርስትናና በእስልምና እምነት ተከታዩ ዘንድ የተቀሳቀሰውን ግጭት መነሻ በማድረግ በሌሎች የአገሪቱ አካባቢዎችም በሃይማኖት ሽፋን ውከትና በጥበጥ በመፍጠር ጸረ ኢትዮጵያ ሆኖ ኃይሎችን ፍላጎት ለማሳከት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና የጸጥታ የጋራ ግብር ኃይል አስታውቋል የጋራ ግብር ሀይሉ ዛሬ ለመጋኛ ብዙን መላከ መግለጫ እንዳስታወቀው ጸረ ኢትዮጵያ ቋ የሚያራምዱ የተለያዩ ውስጥና የውጭ ኃይሎች ብሔር መሰረት ያደረገ ጥላቻ አጀንዳ በማሰራጨት ሀገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበረው ህብረተሰቡ ለአመታት በገነባው ጠንካራ የሆነ የጋራ ሴት ይሙከራ የከሸፈባቸው ሀይሎች ጠሪን የሃይማኖት ካርድ በመምዘስ በተለያዩ እምነት ተከታዩ ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲቀሰቅሱን ቆይተዋል በጎንደር የተከሰተ ግጭት በተለያዩ እምነቶች መካከል ግጭት መቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚደረገው ሴራ አካል መሆኑን ያመለከተው መግለጫውም በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መወሰድ በጀመሩም ጠቁመዋል በዚህ መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከትን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውል መደረጉን ማመልክቷል እንደ መግለጫው በጎንደር የተከሰተው ግጭት ተከትሎ በሎች አካባቢዎችን በተለያዩ እምነት ተከታዮች መካከል ውከትና በጥብጥ እንዲፈጠር የሚጋ ብዙ ቅስቀሳዎች እንዲሁም ሀሳተኛ መረጃዎችም በተለያዩ መገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ በአንዳንድ አካባቢዎችም የእምነት ተቋማትና ግለሰቦች ላይ ጥቃት መፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው የፌዴራል የደህንነትና ና የጸጥታ መዋቅር በድርጊቱ በሚሳተፉት ላይ ብቻ ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃና ማስረጃ ያለው በመሆኑ ተከታታይ እርምጃ እየተወሰደ እንደሚገኝ ያሳወቀው መግለጫውም ችግሩ ወደ ሌሎች አካባቢዎችም እንዲ